سلام ناتينان بيالاچو بيت انمنيالن تستاچن بي بي اس نو اندم سمطاچوال እኛ አጅኩን በጣም ደናነን አምላክ ይመስገን አምላክ ሀገራችን ሰላም ያርግልን ሰላም ከሆነ ሁሉ አለ በጎነት ቸርነት ከሁላችን ጋር ይሁን ፍቅር መተሳሰብ በመካከላችን ይኖር ያ ሲሆን ነው ሰዋዊ ነገራችን ህልማችን በትምርታችን ቢሆን በማንኛውም መስኩ ያሰብነው ነገር ይሳካ ዘንድ ያገር ሰላም ያስፈልጋልና ሀገራችን ኢትዮጵያን ሰላም ያደርግልን እንላለን ዛሬ ትዝታችን በኢቢኤስ አንድ ርዕሰ ጉዳይ መዟል አዲስ አበባና ቅርሶቿ የሚል ነው ርዕሱ እንግዲህ በአዲስ አበባ ውስጥ በተለያየ መልኩ የተለያየ ጊዜ የተሰሩ የአዲስ አበባ ትእምርት የአዲስ አበባ ምልክት የሆኗት ቅርሶች አሉ ቅርሶች እንግዲህ በሁለት መልኩ ሊታዩ ይችላሉ አንድም በቋሚነት ተመዝግበው እንዳይፈርሱ እንዲሁም ደግሞ አግባብ ባልሆነ መልኩ እንዳይታደሱ ወይም አግባብ ላልሆነ ጉዳይ እንዳይውሉ ጥበቃ የሚደረግላቸው ቅርሶች አሉ በሌላ መልኩ ደግሞ በተለያዩ ተቋማት የሚገኙ የተቋማቱ ቅርስ ወይም የተቋማቱ ደግሞ ምልክት የሆኑ ደግሞ ቅርሶች አሉ በቅርስ ጥናትና ጥበቃ በባለሙያዎች የሚመዘገቡ ቅርሶች ሸጋ ነገር ነው ምዝገባ ተደርጎባቸው ቁጥጥር እየተደረገባቸው ታሪካቸው እየታወሰ ለዘመናት የሚሻገሩ ለትውልድ የሚሻገሩ ቅርሶች አሉ ከዛ ውጪ ደግሞ በተለያየ ቦታ ያሉ ሰው በተለያየ የታሪክ ዘመን የሚያውቃቸው ያንድን ዘመን ታሪክ የሚያሳውሱ ትእምርት የሆኑ ቅርሶችም እንዳሉ ይታወቃል እንግዲህ ሙያው ለባለሙያዎቹ መተው እንዳለ ሆኖ ነገር ግን እንደ ትዝታችን በኢቢኤስ ደግሞ በተለያየ ቦታ ስንንቀሳቀስ የሚያሳሱን ቅርሶች ይህ ቢኖር ይህ ባይፈርስ ይህ እንዲህ ቢሆን የምንላቸው ቅርሶችና እንደድልም ሆኖ አንዳንድ ጊዜ እነዚህ አይነት ቅርሶች ባይፈርሱ ብለን ካሰብናቸው ቅርሶች መካከል ሳይፈርሱ የቆዩ ትውልድ እንዲሻገሩ የተደረጉ በመንግስትም በሚመለከተው አካልም ጥበቃ የተደረገላቸው ቅርሶች እንዳሉ እናውቃለን እና ይሄ በጣም ሸጋ ነገር ነው በቀድሞ ዘመን ኮተቤ ለአዲስ አበባ ትንሽ ወጣ ያለ ሰፈር ይመስል ነበር አሁን ግን የኮተቤ የትላንት ዘመኑ አብቅቶ መሃል አዲስ አበባ ልትሆን በጣም ጥቂት ነገር ነው የቀራት ኮተቤ የምትታወስበት ትእምርት የሆናት የመምህራን ኮሌጇ ነው ኮተቤ ቲቸርስ ኮሌጅ ወይም ደግሞ በቀድሞ ቲቲሲ ተብሎ የሚታወቀው ማለት ነው የኮተቤ መምህራን ኮሌጅ የቀድሞ ታሪኩ ሲነሳ በጣም ገዘፍ ያለ ነው በዚህ ኮሌጅ ውስጥ በጣም በርካታ መምህራን ኢትዮጵያን በተለያየ ጉዳይ የመሩ በማስተማር ብቻ ሳይሆን በተለያየ ጉዳይ ከፍ ባለ ደረጃ ኢትዮጵያን ያስተዋወቁ ለኢትዮጵያ ምልክት እምርት ባለውለታ የሆኑ ሰዎች የወጡበት ተቋም ነው ኮተቤ መምህራን ኮሌጅ ስለዚህ ዛሬ የአዲስ አበባ ቅርሶቿን የምናየው በዚህ በኮሌጅ ውስጥ ይሆናል ማለት ነው የኮሌጁን ታሪክ በሌላ ጊዜ ለብቻው መለስ ብለን እናየዋለን ዛሬ ግን የምንመዘው የኮተቤ የሚገኙ ቅርሶችን ብቻ ይሆናል ማለት ነው ኮተቤ የተማረም ያልተማረም በዚህ ሲያልፍ ሲያገድም የሚያውቀው የኮተቤ መምህራን ኮሌጅ ትልቅ ትእምርት ትልቅ ምልክት የሆነው ይህ በእኔ በስተቀኝ የሚገኘው የመግቢያው በር ነው አሁን እንግዲህ ዋና አስፋልት በጣም ትልቅ ዘመናዊ አስፋልት እየተገነባ ነው ምናልባት እንግዲህ አሁን ያለውበት ስፍራ የእግረኛ መንገድ ይመስለኛል የእግረኛው መንገድ ሳይነካው አይቀርም የተወሰኑ ነገሮች ፈራርሰዋል ነገ እጣው ምን እንደሚሆን አላወቅንም የኮተቤ የትዝታዎችን በመንሰራበት ጊዜ በዚሁ አካባቢ ተገኝተን እንደው አደራ ይሄ ትልቅ ቅርስ ነው ይሄ ትልቅ ትእምርት ነው ይሄ ትልቅ ምልክት ነው እና እንዳይፈርስ አስፈላጊው ጥበቃ ይደረግለት ብለን መልእክት ማስተላለፋችን ይታወሳል የምንመለከተው በር የኮሌጁ በጣም ትልቅ ትዝታ ያለበት በር ነው በሮች ዝም ብሎ ከበርነት ያለፈ በጣም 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 በርካታ ገጽታ አላቸው ለምሳሌ የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ክብሩ ሞገሱ በሩ ላይ ነው ያለው የውጭ በር ላይ ነው ያለው ያንን በር ብንነካካ ወይ በሌላ ቢቀየር ወይም ደግሞ አይበለውና ቢፈርስ ምን ያህል ሞገሱን እንደሚያጣ መገመት የሚያዳግተን አይመስለኝም የኮተቤ ጣው ፈንታው ምን እንደሚሆን ዛሬ ፈራለሁ ዛሬ ላይ ቆሜ ሳየው ምናልባት ከዚህ በኋላ ይሄ በር አያገለግል ይሆን ከዚህ በኋላ ይሄ በር አይኖር ይሆን ከዚህ በኋላ ይሄ በር ይፈርስ ይሆን ወይስ ደግሞ በሌላ የተሻለ ዲዛይን ተጠቃሚ እንዲሆንና የኮተቤ መምህራን ኮሌጅ የቀድሞ ትዝታው እንዲኖር ይደረግ ይሆን ነገውን አላውቅም ግን ፈራለሁ ኮተቤ ሆይ ላለው ይሄ አጸደ ይሄ በር ነገ ምን ይሆን ስለዚህ ኮተቤ መምህራን ኮሌጅ መምህራን ወይም ደግሞ እዛ ኮሌጅ ውስጥ የምትሰሩ ያስተዳደር ሰራተኞች ነገ እጣው ምን ይሆን እባካችሁ እዚህ ላይ አስተያየት እንድትሰጡን ወይም ደግሞ አስፈላጊው ክትትል እየተደረገ
ህንጻው ወይም ደግሞ መግቢያውና የኮተቤ ታሪክ እንዲቀመጥ አደረ ለማለት ወዳለው እንግዲህ ስካውን ድረስ ሳይፈርስ ቆይቷል ይሄ በጣም መልካም ነገር ነው በተቻለ መጠን እንግዲህ መንገዱን በማይነካ መልኩ ቅርሱ በዚህ መልክ ቢቆም ትምርት ቢሆን ምልክት ቢሆን የትላንቱን ያካባቢውን ትውስታ ዘመኑን ቢያሳውስ በጣም መልካም ይመስለናል ለማንኛውም አዲስ አበባና ቅርሶቿ ኮተቤ መምህራን ኮሌጅ እንገባለን ኮተቤ ተማራችሁ በተለይ የቀድሞ ትዝታ ያላችሁ እኔን ጨምሮ ማለት ነው አብራችሁን ዝለቁና ታሪክን እንዲህ ተከታተሉ ትዝታችን በኢቢኤስ ነው ይመቻችሁ ቢውስ ገብተናል እነዚህ የምንመለከታቸው የጥበቃ ባለሙያዎች የሚቆሙበት ስፍራ ነው ይሄን አይነ ነገር ሳይ በጣም ነው ደስ የሚለኝ አንደኛ አሰራሩ አሮጌነቱ በጣም ደስ ይለኛል ኬና ህንጻ በጣም ደስ ይለኛል የተሰራ በስራ አንዱ ነው ሌላው ምንድነው የሚያሳውሰኝ ልክ እንደ አይነት ዘብ ስፍራዎችን ሳይ ቤተ መንግስት ነው የሚያሳውሰኝ ገነተ ልዑል ቤተ መንግስት ያሁኑ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ እንዲሁም ደግሞ ኢዮቤልዩ ቤተ መንግስት ፓርላማ እንደዚህ አይነት ነገሮችን እናያለን የክብር ዘብ ምን ያህል በክብርና በሞገስ ሊቆም እንደሚችልም ያንን ዘመን እናሳውሰዋልና እንደዚህ አይነት ቦታዎች ሲታዩ ታሪኩን ብቻ ሳይሆን ደግሞ በወቅቱ የነበረውን ዘብ ስርዓት ወይም ደግሞ የሚሊተሪ ስርዓት የእግረ መንገድ ያሳየናል ብዬ አስባለሁ በምን መልክ ዩኒፎርማቸውን ለብሰው በምን መልክ በተጠንቀቅ እንደሚቆሙ ማሰብ ምን ይችላል ይመስለኛልና እንደዚህ አይነት ነገሮች በጣም ደስ ይለኛል አንዱ ይሄ ነው እንግዲህ አንደኛውም ይሄው እንደዚሁ ማየት እንችላለን በክብርና በሞገስ የሚቆም ይመስለኛል የቀድሞ ዘመን በዚህ መልክ ኪን ህንጻው ደግሞ በጣም የሚገርም ነው እንግዲህ አዲስ አበባ ነቅርሶቻ ብዙ ያልተነገረለት ቤት ነው ትልቅ ታሪክ ያለው ተቋም ነው ይነጋል ይመሻል ስለመውደድ ነገር ብስጭት ያሻል ኮተቤ እንግዲህ አንዱ ትልቁ ነገር የሚጠቀሰው ይሄ ከበሩ ፊለፊት ሲገባ የሚገኘው ቢልዲንግ ነው ኮተቤ መምህራን ኮሌጅ ከመሆኑ በፊት ሃይ ስኩል እንደነበረ አዳሪ ተማሪ ቤት እንደነበረ ይነገራል ውስጥ እንገባና ያለውን ነገር አብረና ያለን ማለት ነው ጤና ይስጥልን እንዴት ነህ ሰላም ነህ እንደምን ነህ እንዴት ነህ አማን ነው እንደና መጣ እንኳን ደና ቆየ በጣም እናመሰግናለን ስምህን እንታወቅ መስፍን ወንደሰን እዚሁ ግቢ የቤተ መጻሕፍት ኃላፊ ነኝ ቅርስ ቤት ውስጥ መዋል ስራ መከወን ምን ስሜት ይኖረው ይሆን ብዙ ጊዜ እንግዲህ በተቋማችን ያው አዳዲስ ግንባታዎች ተገንብተዋል ነገር ግን ብዙ ሰው በተለይ ኮተቤ ተምሮ የሚወጣ ሰው የሚያስታውሰውና እንደ ማስታወሻ አመጣውን ፎቶ የሚነሳበት ህንጻ ይሄ ነው ምክንያቱም የተቋምን አካሄድን ታሪክን የሚያስተምር ስለሚሆን ማለት ነውና እንደ ቅርስ የኋላ ዘመን የመጣንበትን መንገድ ስለሚያሳይ ቅርስ መኖሩ በጣም ትልቅ ትምህርት የሚሰጥ ነው እውነት በዚህ አንጻር እናንተም አሰባችሁ መጣችሁ ቅርሱን ማስታወሳችሁ ከዚህ ወጡ ተማሪዎችም ወደፊት የሚመጡትም ኮተቤ እንደዚህ ነው የሚል ገጽታ እንዲኖረው ማድረግ የሚያስችል ነውና በጣም ነው እናመሰግነው መልካም እንግዲህ እኔም እዚህ ተማሪ ስለነበርኩኝ እንደማስታውሰው ይሄ የመረቃ ጊዜ የፎቶግራፍ ምን እናሳበት ቦታ ነው የግራጁዌሽን አይደለ አዎ መሃል እንግዶች መምህራን ከዛ ዙሪያውን ተማሪ ከባል በጉጉት ቦታ እንኳን አታገኝ ለዛን ሰዓት ትርምስ ነው እውነት ነው ይሄ በጣም ትልቅ የትዝታ ቦታ ነው ስለዚህ ኮተቤ ኮሌጅ ከመሆኑ በፊት ሃይ ስኩል ነበር አይደለም በንጉሱ ጊዜ ሃይ ስኩል ነው መሰረት የነበረው አዳሪ ትምህርት ቤት ነበር አዎ ከዛ በኋላ ደግሞ የመምህራን ትምህርት ኮሌጁ በአዲስ አበባ ዩኒቨርሲቲ ስር ሆኖ ከዛ በኋላ ደግሞ ተግባራዊ ነበር ያንን ወደዚህ ሲያመጡት ግን የኮተቤ ትምህርት የመምህራን ትምህርት ኮሌጅ ስያሜ ያዘ ቅርሱን እስቲ ትንሽ እንየው ይሄ ትልቅ የአዲስ አበባ ቅርስ እኮ ነው ራሱ ይሄ ተማረ ኮተቤ ተምሮ የወጣ ሰው ሁሉ ማስታወሻ ቅርስ ነው ዋው በጣም እነዚህ በሮቹ ራሳቸው ነውስተዋን አሁን ባሉን የግንባታ ስራቱ ሳውን ሁሉ ተታይ
የጣራ ከፍታው ስታየው በዛን ሰዓት አየር በቀላሉ እንዲንቀሳቀስ ለሰዎች ለአምሮ ምቹ እንዲሆን ተብሎ የተሰራ በጣም ዘመናዊ ከሚሉት ጋር የሚመሳሰል ባህሪያት አሉ። ይሄ በሩ ራሱ እስቲ ይሄው ትዝታ ብዙ ነው ጎራ ማለት ይቻላል። የቤተ መንግስት ሞገስ አለ አይደል? እንደዛ ይመስላል። ከፍ ያለ ነው በጣም ወደ ላይ ታራው በጣም ብርሃንም አየርም በቀላሉ እንደሳቀስበት ተደርጎ ነው ሰራው። እነዚህ ምን ነው የነበረው? እነዚህ ድሮ ዲፓርትመንት ነበሩ። የስፖርት ዲፓርትመንት ኢንስትራክሽናል ሚዲያ ተማሪዎቻችን ይማሩበት የነበረ ሩም ነው። በአሁኑ ሰዓት ደግሞ የሶሻል ሳይንስ ፋክልቲ ኦፊስ ነው የአካዳሚ። ስለዚህ ምን መገመት የሚቻል ይመስለኛል እንግዲህ አዳሪ ትምህርት ቤት ሆኖ መማሪያ ክላሶች ሳይሆን አይቀሩም ብሎ መገመት የሚቻል ይመስለኛል። አዳሪ ገና ኮሌጅ ሳይሆን በፊት መማሪያ ክፍሎች ሊሆን ይችላሉ መጀመሪያ። በጣም ደስ ይላል። ይሄ ወደ ላይ ራሱ ስልቀቱ ግንቡ ምኑ ድሮ መጥሪያ ነበር ማለት ነው። መጽሐፍት ግምጃ ቤት በጣም ጥሩ ሌላ ነው። እንደዚህ ሲታይ ራሱ ይሄ ያልተነገረለት የአዲስ አበባ ቅርስ ይህም ተመሳሳይ ናቸው። ከዛ ነው ጋር አይደለ? መስታወት የነበረ ይመስለኛል መጀመሪያ። ይሄ እናንተ ጊዜ ሬጅስትር አልነበረ አይኩ እንዴ? በዛ በኩል እንትኑ ይሄ ነበር ሬጅስትር አለ ነው? ይሄ ነበር ሬጅስትር አለ ይሄ? አሁን የማህበራዊ ሳይንስ ፋካልቲ ሆነ። ዋው! ይሄው ሲሆን ይሄ ማየት የሚቻል ይመስለኛል። አሰራሩ ምን አይነት ሸክላ ነው? የተለየ ነው። እዛን ሰዓት የሰሩበት ማቴሪያል ይሄ ራሱ ስታየው ሲሚንቶ አሁን ያለው ዘመናዊ ሲሚንቶ አይነት አይደለም። አዎ በቃ ይሄ ጡቡ ተገኝቷል። ጡቡ የተለየ ነው። የተለየ ይሄ እንትን አይመስለኝም። የቡራዩ ሸክላ ፋብሪካ አይመስለኝም። ቻውንት ለዛ ነው ዘመናዊ የተሻገረበት ህንጻው በጣም የተሰራበት ሰብስታንስ ጥሩ ነው። በጣም የሚገርም ነው። ገጥል ይሄ ራሱ በሩ በቃ የሚገርም ነው። ይሄ ዲዛይኑ በስማ ቅርስ በቅርስ ነው። በቃ ኮተቤ ተጠብቆ ነው የቆየው። በር በዚህ ስፋት ደረጃ የሚገኝ አይመስለኝም። አይገኝም። ይለወጥ ሲባል እንኳን አዎ፣ ይሄ ታሪኩን እንዳይጠፋ በሚል በብረት ለመቀየር ሲታሰብ እንደዚሁ ይቆይ በሚል ነው እስካሁን ተይዞ የተጠበቀ። እና ስታየው ያምራል። በጣም ነው የሚያምረው። በጣም ነው የሚያምረው። ይሄ ድሮ የነበረ ግንብ ይመስለኛል። የድሮ ግንብ ነው እቺ። በጣም ጥሩ። እዚህ ጋር ተማሪዎች ሬጅስትራር ምናምን ሆኖ ሲያገለግል የነበረ በዚህ በመስኮት እናስተናግድበት። አዎ ሬጅስትራር እዚህ ጋር ነበር አይደል? የሬጅስትራር መስኮቷ እቺ ነበረች። ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭት ያሻል፣ ብስጭት ያሻል። ዘንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭት ያሻል፣ ብስጭት ያሻል። ኪነ ህንጻው ብቻ ሳይሆን ይሄ ራሱ እነዚህ ሸክላው አይደለ? አዎ እንግዲህ እዛን ሰዓት እንደ ቴራዞ ተቆጥራ ማለት ነው። ሴራሚክ አይነት መሆን ይሄ ነው በቃ። ድሮ እኮ ሸክላ ቤት በቃ እንት ነው ሳይዟ አንድ አይደለም። ትግስታቸው ራሱ ይሄንን ሳይዞ በጣም ትንሽ ነው። 10 በ10 ቢሆን ነው ይሄ። ይሄ መገጣጠም ራሱ አዎ በጣም ዝክሩ ይገርሙ። አዎ ጡብ ነው። ይሄኛ ዋናው ላይብረሪ ነው የማህበራዊ ሳይንስ ቤተ መጻሕፍት ነው። አሁን ድሮ ግን የነበረው ዋናው ዋና ቤተ መጻሕፍት ነው። አዎ በሮቹ በቃ ልክ እንደዛው ናቸው። ይሄ በጣም ነው ደስ የሚል። የሆነ ሞገስ አላቸው። እቺ ጽሁፍ እንዳለች ነች። የድሮም ከጥንት ጀምሮ አረንጓዴ ብቻ ነች። ሞገስ አላቸው። እኔ በጣም ደስ ይለኛል። በጣም ምግባ ደስ የፍተሻ ቦታ ነው። ፍተሻ ቼክ ፖይንት ነች። ላይብረሪ ውስጥ ስለሆንኩ ቆይ ጓን ልልበስ እና በጣም የራሱ እንግዲህ የቅርስ ቦታ ነው። እኔ በጣም አስታውሰኝ እንደሆነ ነው 4 ሰዓት ላይ ማታ ማለት ነው 4 ሰዓት ላይ ነበር የሚዘጋው እና እቺ ደወል ነበረች የምትደወለው። እንዴት ናቸው? አማን ነው? ደህና ናቸው? እግዚአብሔር የተመሰገነ ይሁን። አለን አለን። ያው ብዙ ጊዜ እዚህ ላይብረሪ የመጣ ሰው የሚያውቃት ነች። ኦልሞስት ከንጉሱ ጊዜ ጀምሮ ነው። እኛ ዲቴል ታሪኩን ብዙም አልነገሩንም፣ ግን
የተባለው ምንድነው እዚህ ግቢ ውስጥ የሚያድሩ ወፎች ነበሩ እሺ በዛን ዘመንና በሆነ ምክንያት ወርቃ ያያሉ አልሞተችም እሺ ከዛ ትሪት አድርገዋት መጨረሻ ላይ እንዳትሞት በሚል ብዙ ጊዜ ከተንከባከቧት በኋላ ትሞታለች ከዛ ድርቀው ነው ያስቀመጧት የሚል ነገር ነው ያለው ስለዚህ የቤተ መጻሕፍታችን ገጽታ ሆና አዎ ራሷ ገጽታ ሆና ረጅም አመት ተጠብቀና ያዝናት በህይወት ያለች ነው ተመስለቱ ስታየት አይ በተለይ በህይወት ያለች ወስዋ በጣም ትልቅ ታሪክ ነው የረጅም ታሪክ ነው የምትጎበኝነት አባ ከተቤ ታሪክ ጋር በጥንቃቄ ነው እኛ ማያዝናት ያው ይሄ ጋዜጣ ነው የጋዜጣ ማንበቢያ ነው ማህል ይገባል ነው አዎ ጋዜጣ ሲመጣ እዚህ ማህል ይገባል ቆይ ላምጣ ይሄ እንግዲህ አንድ ሰው ሲያነብ እንዳይሰለቸው እሺ እጀታውን ይዞ እዚህ ውስጥ ይገባሉ ያንዳንዳቸው ጋዜጦች ያ ደር ፔጅ ደግሞ እንዴት ታስገባለ በሌላው አንጨት ላይ እሺ ያዩ አሪፍ ነገር ይያያ ስለዚህ አንድ አንባቢ እሺ ይታጠፍብኛል ይዘረጋብኛል ብሎ ማይጨነቅም እንደዚህ ይዞ የሚፈልገውን ገጽ እንዲህ ያነበበ ወደሚፈልገው ገጽ በቀላሉ ይሄዳል ማለት ነው። አንደኛ ዋና ጥቅሙ ምንድነው? ያው በርካታ አንባቢ ስለሚነካካው ጋዜጣው እንዳይጎዳብን መጠበቂያ ነው። ሁለተኛ የሚያነበው ሰው ደግሞ በቀላሉ ምቹ ሆኖ ማንበብ ይችላል። በጣም አሪፍ አሪፍ ዘዴ ነው። ሲቆጥረው ማለት በደም ትዝታ አንዷ ትዝታችን ነው። አንዷ እቺ ነች አረጅም ጊዜ ጫርስ ያስቀምጣል። ከዛ አዲስ ጋዜጣ ሲመጣ ይሄ ነባሩን ፋይል እናረጋለን ተጠርዘው ይቀመጣሉ በየአመታቸው። የጆተኒ መጫወቻ ቆይ ስታዩ እነዚህ በጣም የተለያዩ ዲክሽነሪዎች አሉን። ዌብስተርስ ዘመን የተሻገሩ ናቸው። ባስማ ሉሞስት እንግዲህ ከደርግ ጊዜ ጀምሮ የተገዙ ናቸው እስካሁን አገልግሎት ይሰጣሉ። ስለዚህ ለሪፈረንስ ነው እዚህ ጋር ለሪፈረንስ ነው የምንጠቀምባቸው ናቸው። በጣም ነው ትልልቅ ቮሊዩም ነው። እነዚህ ሜድሮ ናቸው እነዚህ ዶንግማን ነው። አዎ አረ ያንዳንዱ ተማሪ ያንዳንዱ ይሄ እኮ በግለሰብ ደረጃ አይገኝም ነበር በፍጹም። ያው ላይብረሪ ውስጥ ያውም ትልልቅ ላይብረሪ ውስጥ ብቻ ነበር ያንዳንዱ ተማሪ የሚፈልግ ያውሶ ይጠቀምባቸው ነው እነዚህ። ዋው ሎንግማን ይሄን ነው ሰርኩሌሽን ሰርኩሌሽን ዲስክ ድሮ በድሮ ጊዜ እንግዲህ ቤተ መጻሕፍት ሲጀመር ጀምሮ የሰርኩሌሽን ቦታው እቺ ነበረች እና ሰርኩሌሽን ሰራተኞች እዚህ ያሉን ተማሪዎች ሲመጡ ለካውን አንተ እንደቆምከው አው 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 ምን ያው ለትዝታችን በኢቢኤስ ምን መጻፍ አላችሁ አይጠፋ በዚህ መልኩ ይስተናገዳሉ ማለት ነው። በጣም ጎሽ አሪፍ ነገር ነው የተናገርሽው። ኮተቤ ሁሉም ሙሉ ነው ሁሉም ሙሉ ነው በጣም ደስ ይላል። እሺ እነዚህኞቹ 1960ዎቹ አካባቢ የነበሩ ተማሪዎች እንግዲህ ኦልሞስት ተቋሙ ሲመሰረት የነበሩ ተማሪ ምሩቃን የሚወጣበት መጽሔት ነው። የመጽሔቱም ስም ራሱ ኮተቢያንስ የሚል ነበር። ኮተቢያንስ ኮተቢያንስ ማለት ዋው ለቻውን 1963 ዓመተ ምህረት ተመራቂ ተማሪዎች እንዴ የነበረ እንደ እንትኑ ፍለፊት የነበረው አሃ ተማሪዎች ይሄ እንግዲህ በሃይ ስኩል በነበረ ጊዜ መስለኛል በነበረ ጊዜ አዎ ኃይለ ሥላሴ the first teachers training institute TTI ሆኖ ዋው እኔ መስላል እንግዲህ ውጭ የነበረው ስለዚህ እዚህ ጋር ይሄ አሁን ባዶ ነው ማጉላታ አይቻለሁ አሁን ፈርሷል አሁን ፈርሷል በደርግ ጊዜ መስለኛል ጊዜ ነው ያፈረሱት። አዎ የሚያሳዝነው ጽሑፉም ጠፍቷል ተቅላላ ፊደላቱ ዲሊት አድርገውታል እንጂ በዛን ጊዜ የንጉሱ ሐውልት ነው የነበረው። ኮተቢያ እነዚህ ደግሞ ጋዜጦች አይ ጋዜጣ ክምችት የተጠረዙ ወደዚህ የተጠመጠሉ እሺ ይሄ ሪፖርተር ነው። ሪፖርተር ነች የ2005 ዓመተ ምህረት በየአመቱ እንደዚህ ስለዚህ ይሄ የአመቱን አንዴ ተጠረዘ በየአመቱ እንዲጠረዛል በየወሩ ያለውን አዎ ወደ 10 ቦታ ይጠረዛል ማለት ነው።
ትዝታ ባ ትዝታ ነው በሙሉ እ እ ትዝታ ነው በሙሉ ዋው በጣም ጥሩ እነዚህ መምህራን ኮሌጁ እንትኖቹ ናቸው ያ በ60ዎቹ የነበሩ እነዚህ በ70ዎቹ በ80ዎቹ እንዲህ ያለ የተደራጀ ነው ያለው የቀዳማዊ ኃይለ ሥላሴ መምህራን ማሰልጠኛ ኢንስቲትዩት ነበር ይባላል ማለት ነው ነከን እዛ ያለ በነበረበት ሰዓት ማለት ነው ኦኬ ኦኬ እሺ ይሄ ማን ነው? ወይ ይሆና ልጅ ዮናስ። አረ ነው በጣም ነው ማመሰግነው በእውነት አረ በለ ዮኒዬ ራሱ ተገኝቷል። ጥርሞ ተማሪ ግጥም የነበረ እዚህ ላይ ወይ ጉድ ለካ እንዲህ ይከብዳል። አዎ ፎቶግራፍ ማንሳት የሚላው ይትጋ ኦ የስ ይሄው ግጥሙ አልጋ ላይ ሞከረ ምንም አልተመቸው ሶፋ ላይ ሞከረ ምንም አልተመቸው መሬት ላይ ሆኛ ያለኝ እሱም አልተመቸው ውጭ እንውጣለኝ ወጣው ተቻኩዬ ካቦቹ መሃል ዛፉን ደግፍብዬ ደግሞ በጀርባዬ ሳር ላይ ተንጋልዬ አንዴ ተንበርክኮ አንዴ ዜ ቆሞ ወደ ታች ወደ ላይ ወደ ጎን ዘሞ እሱም አላረከ ወደ ቤት መለሰኝ አኳሃን ያሳቀው እኔንም አሳቀኝ አልጋ ላይ ውጭ አለኝ እኔም ወጣሁለት ከፈበይ ዝቅበይ ሁሉንም ሆንኩለት መስኮት ስር በር ስር አለ ትርግርግዳ ምግር ቤት ሳሎን ቤት መኝታ ቤት ጓዳ አንዴ በመቀመጥ አንዴ በቁም ሲለኝ እንዲያስቅ በዘበዘ ያበደ መሰለኝ ቤቱ በመብራት ውጭ በፀሐይ ከግራ ወደ ቀኝ ወደ ታች ወደ ላይ አኳኋኑ ሁሉ በሳቅ ያፈነዳል ፎቶግራፍ ማንሳት ለካ እንዲህ ይከብዳል ይሆናስ ከመደ ምን ይላል ከኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል ተመራቂ ይላል ከኮተቤ ኒውስ ሌተር የተወሰደ ሶርስም ተጠቅሷል ይሄ መጽሔት አንድ ጓደኛዬ ተውሶኝ ኤርሚያስ ይባላል ሬዲዮ ተውሶ የጠፋበትና አልነበረኝም ዮኒዬን እንኳን አገኘሁት ሌላ ደግሞ አንድ ትዝታ እሺ ይሄኔ እሺ መረቅ ኮካኮላ የሚል ትርጉም ነበር እሺ እስቲ እሱን ካስታወስከን ነገር ስለ ኮካኮላ እስቲ አንብባት ኦኬ ኮካኮላን በጆርጃ ኦኮ በከምባትኛ አንተ አው ልክ ነሽ አው ኮካ ባዲየኝ አንተ እንደገና በሲዳመኛ አንተ በወላይትኛ አንተ ይቀርማል በጣም ዳንኤል መኮንና ዋ በጣም ነው ማመሰግነው በእውነት ታንክ ዩ በጣም አመሰግናለሁ ይሄ ነው እንግዲህ ላይብረሪ አንዱ ጥቅም መሰነድ አረለ ታሪክ መሰነድ ማስቀመጥ ያው እንዴ ጠፍቶብኛል ይዘንደ ይጠፋም ይነጋል ይመሻል ይነጋል ይመሻል ስለመውደድ ነገር ብስጭት ያሻል ብስጭት ያሻል ይጠፋም ይነጋል ይመሻል ይነጋል ይመሻል ትዝታችን በኢቢኤስ አዲስ አበባና ቅርሶቿን እየተመለከተ ይገኛል። ዛሬ የቅርስ ቦታዎቿን እናያው በኮተቤ መምህራን ዩኒቨርሲቲ ነው ወይም ደግሞ በቀደም አጥራር ኮተቤ መምህራን ኮሌጅ። እንግዲህ ይሄኛው ከበስተጀርባ የምንመለከተው ኪነንጻ አዲስ አበባ ላይ ብዙም የማይታወቅ በሚዲያ ብዙም ማናቀው ነገር ግን ለዛሬ ለእናንተ አዲስ ነገር እናሳያችሁ ነው። ካሰራሩ ከግዝፈቱ ከጥንካሬው ከዘመን ተሻጋሪነቱ ከአገልግሎቱ ጭምር በጣም በርካታ ስራዎችን እየሰራ ነው። በኮተቤ መምህራን ኮሌጅ የተማሩ የቀድሞ ተማሪዎች እዚህ ውስጥ ዶርሚተሪያቸው እዚህ ነበር። የኑሮ የጥናት የበሶ የተማሪ ጫዋታዎች ትዝታዎች ሁሉ ይከወኑበት የነበረበት ስፍራ ነው። ይህ ግን ኪነ ህንጻው በጣም ውብ የሆነ በጣም ጠንካራ የሆነ ዘመን ተሻጋሪ የሆነ ስለሆነ አዲስ አበባ አሉኝ ከምትላቸው ቅርሶች መካከል እንደ አንዱ ተደርጎ ሊመዘገብ የሚገባ ነው። ሁለት ነገር እናነሳለን። አንደኛ ዘመን ተሻጋሪነቱን፣ ሁለተኛ ደግሞ አገልግሎቱን እናያለን። ስለዚህ ኢትዮጵያን ያነጹ በርካታ መምህራን የፈሩበት ቤት ነው። ስለዚህ ከአገልግሎቱ አንጻር ትልቅ የሀገራዊ ፋይዳ ያለው ኪነ ህንጻ ነው። የኮተቤ ቅርሶችን እያየን እንገኛለን። ትዝታችን በኢቢኤስ ይዘንደው አይጠፋም ይነጋል ይመሻል ይነጋል ይመሻል። በጣም ድንቅ ነው። እንግዲህ እንደዚህ አይነት ኪነ ህንጻ የት አይታችሁ ይሆን? ምናልባት ማስታወሰው ዊንጌት ጀነራል ዊንጌት ትምህርት ቤት ምናልባት ከዚህ ዘመን ጋር ተቀራራቢ በሆነ ስራ ወይ በሆነ መሐንዲስ የተሰራ ይመስለኛል። የዊንጌት ትምህርት ቤት ዋናው ቢልዲንግ የድሮ ቢልዲንግ ማለት ነው። እንግዲህ እንደምናየው ከዚህ ሲነበብ ግራውንድ ፕላስ 2 የሆነ ይመስለኛል። ውስጥ እንግዲህ ምናልባት ከዛ በላይም ሊሆን ይችላል።
እኔም እንግዲህ ኮተቤ ስማር የመጀመሪያ መተማሪ ሆኜ ዶርሚተሪ እዚህ ነበር። አዲስ አበባ ቅርሶቿን ተጠብቅ ስንል አንደኛው ከማውቅ ይጀምራልና ኮተቤ መምራን ኮሌጅ በውስጡ ያስቀመጠው ትልቅ ታሪክ ያለው ኪነ ህንጻ ነው። ጥቂት አብረን እናያለን። ይዘንደው አይጠፋም ይነጋል ይመሻል ይነጋል ይመሻል። ያ እርጥባንን ተብለናል። ዝናብ ቸፍቸፍ ይያለ ነው። ይሄ እንግዲህ አንድ ዋናው መግቢያ ነው። በነገራችን ላይ እዚህ ጋር አንድ ጽሁፍ ነበር። የኪነ ህንጻ የተሰራበት ዘመን በዚህ መልክ ተጠቅሷል። እንግዲህ በጣም ማዝነው እና መሆንም የሌለበት ነገር አለ። እዚህ መሃል ላይ ያለው መረጃ ምን እንደሚመስል ማየት አንችልም በዚህ ዘመን፣ ምክንያቱም ተቆርቆሮ ጠፍቷል። ይሄ እንደሰማሁት እንግዲህ በደርግ ዘመነ መንግስት ይሄ ቦታ ምናልባት የግርማዊ ቀዳማዊ ኃይለ ሥላሴ ስም ያለባቸው ቦታዎች በሙሉ እየተፈለገ እንደዚህ ይቀርፍ እንደነበር እሰማለሁ። ይሄው አንደኛው መታየ ወይም ደግሞ ምስክር ይሄ ነው። በሩ መግቢያም ላይ የግርማዊ ቀዳማዊ ኃይለ ሥላሴ እስታቹ ነበር፣ ሐውልት። ሁለት ተማሪዎችን ግራና ቀኝ እንደዚህ ያዙበት ሐውልት ነበር በሩ መግቢያ ላይ። ያም የለም እንግዲህ በደርግ ጊዜ አንዱ ከተሰሩ ስህተቶች በየማስበው ከቅርስ አንጻር ግርማዊ ቀዳማዊ ኃይለ ሥላሴ ፎቶአቸው፣ ስማቸው ያሉባቸውን ነገሮች ሁሉ እንዲሁም ደግሞ የተሰየሙባቸውን ለሆስፒታሎች ሊሆን ይችላሉ፣ ትምህርት ቤቶች ሊሆን ይችላሉ፣ መንገዶች ሊሆን ይችላሉ፣ የእርሳቸው በእርሳቸው ስም ወይም ደግሞ በልዑላን ስም የተሰየሙትን ነገሮች ሁሉ የማጥፋትና በሌላ በአብዮታዊ ስሞች የመቀየር ነገር ነበረ። ይህ እውነት ሀገር ወዳድ ሰው ስናየው ስህተት ነው ብለን ነው የምናስበው። ምክንያቱም ሁሉም በየዘመኑ ሲሆን ያምራል፣ ሁሉም በየዘመኑ ሲሰራ ያምራል። እና አንዱ ትልቅ ስህተት ብለን የምናስበው ይሄ ነው። ስለዚህ እንደዚህ አይነት ስህተቶች ከዚህም በኋላ ሊደገሙ አይገባም ለማለት እንወዳለን። ስለዚህ እዚህ ያለው መረጃ ምን እንደሆነ ምናልባት ቀድሞ በዚህ ስፍራ የተማሩ ወይም ደግሞ ያስተማሩ ወይ የኖሩ ሰዎችን ማግኘት አለብን ማለት ነው። ለማንኛውም ዛሬ አዲስ አበባ ነው፣ ቅርሶቿ ነው። ቅርሶች በዚህ መልክ ሊጠፉ አይገባም፣ ሊታደሱ ይገባል የሚለውን ነገር አበክረን ማየት እንወዳለን ማለት ነው። የበሩ መግቢያ እንግዲህ በዚህ መልክ ነው ዋናው የዋናው በር መግቢያ። እንደዚህ አይነት ነገሮችን ስንሰራ የታሪክ ተወቃሽ መሆን የለብንም። የታሪክ ተወቃሽ ላለመሆን ደግሞ ትዝታውን ጠብቆ ታሪኩን ጠብቆ ክብሩን ጠብቆ አንድ ነገር ሊቆይ ለትውልድ ሊተላለፍ ይገባል የሚለውን ነገር ልናሰምርበት እንወዳለን። እሺ፣ በጣም ትልቅ ድንቅ ኪነ ህንጻ ነው። እንግዲህ ከግቢ ህንጻዎች ውስጥ ነበር የሚባለው ይሄ ነው። እንደምታየው በጣም ጠንካራ ነው። የጥገና ነገሮች ብዙም አይጠይቅም፣ ግን በየአመቱ እንዳይበላሽ በሚል ዩኒቨርሲቲው ጥገና እያደረገለት ነው። ደረጃው ራሱ በጣም ያምራል። በጣም እንደዚህ ረጅም ደረጃ ነው ያቻላል። ስቲክ አይደለም ያው በቃ ለሰው እንዳይከብደው። አዎ አዎ፣ በጣም ዱብ ዱብ ለማለት ይመቻል። ዋው! ኮተቤና ኪነ ህንጻው ዋው! ድንቅ ነው በጣም። ክረምት ስለሆነ ነው ተማሪ ያለበት ስለሆነ ተማሪ የለንም። ስንት ፎቅ ነው ማለት ነው? ሶስት ነው የሚሆነው? አንድ ነው ሁለት? ግራውንዱ ነው የሚሆነው። በማለ ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ አሜሪካ። ይሄ ለዊልቸር ነው የሚሆነው። ይሄ ለእግረኛ። ይሄ ዊልቸር ነው። በጣም የዘመኑን አስተሳሰብ እኮ ነው የሚያሳየው። ዘንደው አይጠፋም ይነጋል ይመሻል ይነጋል ይመሻል። ትዝታችን በኢቢኤስ እንግዲህ አዲስ አበባና ቅርሶቿ በሚል ሰፊ ርዕስ የኮተቤ መምህራን ኮሌጅ ብዙም በካሜራ የማይታወቁ ብዙም ለሚዲያ በሚዲያ ማናቃቸውን ኪነ ህንጻዎች ነው ዛሬ ያየ ነው። ይህ ግቢ ታሪኩ በጣም ጥልቅ ነው። በፕሮግራም መግቢያ ላይ እንዳልኩት የኮሌጁን ወይም ደግሞ አሁን የኮተቤ የትምህርት ዩኒቨርሲቲን ታሪክ ሌላ ጊዜ በሰፊው ለብቻው እንሰራዋለን። ዛሬ ዋናው ዓላማ በግቢ ውስጥ ያሉ የአዲስ አበባ
ቅርሶችን ማየት ነው። ቅርሶቹ በምን መልክ ተይዘዋል የሚለው አንድ፣ ሁለተኛ ደግሞ ቅርሶቹ በየትኛው ዘመንስ አልፈዋል፣ ታሪካቸውስ ምንድነው የሚለው ነገር እግረ መንገድ ለማየት ነው። ይሄኛው ህንጻ ያሰረደር ህንጻ ተብሎ የሚታወቀው ነው። ባላሁን በቅርብ ከተመለከትነው ከተማሪዎች ዶርሚተሪ ጋር ተመሳሳይነት አለው። በዚያ ዘመን ይሰራ እንደሆነ ይነገራል። ኮተቤው እርጥብ ነው፣ እርጥባን ነው ብለንኛም ተቀብለናል። በኮሌጁ ውስጥ የተማራችሁ በእነዚህ ኪነ ህንጻ ትዝታ ውስጥ ያለፋችሁ መምህራንም ተማሪዎችንም እንግዲህ በያላችሁ በሰላም ለማለት እንወዳለን። አዲስ አበባና ቅርሶቿ ሊጠበቁ ይገባል። በአዲስ አበባ ውስጥ የሚገኙ የተለያዩ ቅርሶች ከታሪካቸው አንጻር ሊጠበቁ ይገባ እንላለን። የዚህኛውን ኪነ ህንጻ ጥቂት ምስሎችን እጋብዛችኋለሁ። በቀጣይ ሳምንት በአዲስ ፕሮግራም የምንገናኝ ይሆናል። ኮተቤዎች፣ ላሳያችሁን ፍቅር እጅግ በጣም እናመሰግናለን። አዲስ አበባ ቅርሶቿን ትጠብቅ፣ ታክብር፣ ትንከባከብ። ጤና ይስጥልን። ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭቱን ያሻል፣ ብስጭቱን ያሻል። የኔ ልብ ሞኝ ነው፣ አጥፊውን ይመርጣል፣ አጥፊውን ይመርጣል።